የቤት እንስሳት በበሽታዎች ሲጠቁ የእንስሳቱን ምርታማነት ይቀንሳል። በተጨማሪም አንዳንድ የቤት እንስሳ በሽታዎች ሰዎችን ሊይዝ ይችላል ወይም ሰዎችን ሊበክል ይችላሉ። በሽታ ወይም ዲዚዝ የሰውነትን ወይም የሰውነትን አካላት ወይም ቦዲ ኦርጋንስ ተግባር የሚያቋርጥ ወይም የሚረብሽ ለውጥ ነው። የቤት እንስሳት ወይም የፋርም አኒማልስ በሽታዎችን አሳሳቢ የሚያደርጋቸው በሽታው ምግብ አምራች የሆኑ የእንስሳትን ምርታማነት ሊቀንስ ይችላል። ለምሳሌ ዶሮዎችና ላሞች። በተጨማሪም ለምግብ ተፈላጊ የሆኑ እንስሶች ከታመሙና ከሞቱ መላው የምግብ ኢንዱስትሪው ሊጎዳ ይችላል። አንዳንድ የፋርም አኒማልስ በሽታዎች ደግሞ ወደ ሰዎች ሊጋባ ስለሚችል እነዚህን በሽታዎች መቆጣጠር ለህዝቡ ጤንነት ወይም ለፓብሊክ ሄልት በጣም አስፈላጊ ነው። አንድ እንስሳ እንደታመመ ግን እንዴት ነው የምናውቀው? አብዛኛውን ጊዜ አንድ እንስሳ ሲታመም የምግብ አበላል ዘዴው ይቀየራል። ማለትም ወይ ምግብ መብላት ያቆማል ወይም በጣም ትንሽ ምግብ ይሆናል የሚበላው። በተጨማሪ የጸባይ ለውጦች ሊታዩ ይችላሉ፣ ወይም የአቅም ማጣት፣ ድካም ወይም ብሎ መተኛት፣ አለመንቀሳቀስም ሊሆን ይችላል። እነዚህን ለውጦች ካያችሁ ያ እንስሳ ታሟል ማለት ነው። ብዙ በአይን የማይታዩ ወይም ማይክሮስኮፒክ የሆኑ ኦርጋኒዝሞች የተለያዩ በሽታዎችን ወይም የተለያዩ በሽታዎች መንስኤ ናቸው። እነዚህ ማይክሮስኮፒክ የሆኑት በሽታ የሚያመጡት ኦርጋኒዝም ፓቶጀንስ ይባላሉ። በኢትዮጵያ ውስጥ የሚገኙ የቤት እንስሳ ወይም ፋርም አኒማልስን በተለምዶ የሚያጠቁ በሽታዎች እነዚህ ሶስት በሽታዎች ናቸው። ሊቨር ፍሉክ፣ ትሪፓኖሶማይሲስ እና አንትራክስ። ሊቨር ፍሉክ ከብቶችንና በጎችን የሚያጠቃ ፓራሳይት ነው። በጎች ላይ ከባድ የሆነ በሽታም ሊያደርስ ይችላል። ሊቨር ፍሉክ የያዘው እንስሳ በጣም ደካማ እንስሳ ይሆናል። እናም ብዙም መነቃነቅ አይችልም። ከብቶች ወይንም በጎች የሊቨር ፍሉክ ስፖር ከሳር ላይ ወይም ከሚበሉት ተክል ላይ ወደ ሰውነታቸው ውስጥ ያስገባሉ። ከዛ የፓራሳይት ሰውነታቸው ውስጥ ይገባና እንቁላል ይጥላል። እንቁላሎቹ በከብቱ ወይም በበጉ እበት ወይም ዳንግ በኩል ወደ ውጪ ይወጣና ከውሃ ያለበት አካባቢ ጋር ቀንድ አውጣ ውስጥ ገብቶ የሚቀረውን ለውጦች በቀንድ አውጣ ሰውነት ውስጥ ያደርግና ከዛ በስፖር መልክ ከእንደገና ሳሮች ላይ በመጣበቅ ሌላ እንስሳ ውስጥ ይገባል ማለት ነው። ስለዚህ ሁለት ሆስት ነው ያለው ይህ ሊቨር ፍሉክ። ከብቶች ወይም በጎች አንድ ሆስት ሲሆኑ፣ ሌላኛው ሆስት ሰከንደሪ ሆስቱ ደግሞ ስኔል ወይም ቀንድ አውጣ ነው። ስኔል ውስጥ ባለ ጊዜ ስኔሉ ምንም አይጎዳውም፣ ግን እዛ ውስጥ የሚያስፈልገውን ለውጦች አከናውኖ ዋና ሆስቱ ካትል ወይም ከብት ወይም በጎች ናቸው። ሊቨር ፍሉክን ለማስወገድና የተቀሩትን ከብቶችና በጎች ከዚህ በሽታ ለመከላከል የታመሙትን እንስሳትን ለይቶ መውሰድ እና የነሱ ዳንግ ከውሃ ጋር እንዳይነካካና አካባቢውን እንዳይበክል ማድረግ፣ በዛ መንገድ ሳይክሉን ይሄንን ሳይክል መስበር ይቻላል። አንትራክስ ዲዚዝ አንትራክስ በተባለ ባክቴሪያ የሚተላለፍ ነው። ሁሉም የቤት እንስሳ ወይም ላይፍ ስቶክ አንትራክስ ሊይዛቸው ይችላል። የአንትራክስ ምልክቶች ወይም የበሽታው ምልክቶች ኃይለኛ ትኩሳት፣ የአንገት ማበጥ፣ የሆድ ወይም የሎር አብድምን ማበጥ፣ የብልት ወይም ሴክሹዋል ኦርጋንስ ማበጥ፣ ከዛም ማስታወክ፣ መቆም አለመቻል ያካትታል እና ብዙ ጊዜ ወደ ሞት የሚያዳርግ ከባድ በሽታ ነው። ይህ በሽታ በቆሻሻ ውሃ ወይም በተበከለ ውሃ የሚተላለፍ ሲሆን ከብቶቹ ከአፈር ላይም ከላሱት ሊይዛቸው ይችላል። ወይም ቆዳቸው ላይ ቁስል ካለ ወይም ክፍተት ካለም
በሚሄዱበት በሚንቀሳቀሱበት ጊዜ ከአፈሩ ጋር ሲነካካ ቁስሉ ከአፈር ጋር ሲነካካ ሰውነታቸው ውስጥ ሊገባ ይችላል ባክቴሪያው። የዚህን አንትራክስ ባክቴሪያ ስርጭት ለማቆም የታመሙትን እንስሶች ካልታመሙት እንስሶች መለየት ያስፈልጋል። ሲሞቱም ሰውነታቸውን ማቃጠል ያስፈልጋል። በእርሻው ላይ የሚገኙት ሁሉ መሳሪያዎች በሙሉ በደንብ ዲስኢንፌክት መደረግ አለባቸው፣ ወይንም በባክቴሪያ በሚገሉ ኬሚካሎች መጽዳት አለባቸው። በተጨማሪ ያልታመሙት የቀሩትን ላይፍስቶክ ክትባት ወይም ቫክሲኔት ማስደረግ በጣም ጠቃሚ ነው። ትሪፓኖሶማይሲስ የተባለው በሽታ ትሪፓኖሶም በተባለ ፓራሳይት የሚተላለፍ ሲሆን ይህ ፓራሳይት በጸጸ ፍላይ ወይም በጸጸ ቢምቢ ውስጥ የሚገኝ ሲሆን ይቺ ጸጸ ቢምቢ ከብቱን በምትበላ ጊዜ በውስጥ ያለውን ይህን ትሪፓኖሶም ፓራሳይት ወደ ከብቱ ደም ውስጥ ታስተላልፋለች። የዚህ በሽታ ምልክቶች ከባድ ሙቀት መኖር ወይም ፊቨር መኖር እና በሽታው እየጠና ሲሄድ እንስሳው ኮማ ውስጥ ይገባል እና እነዚህ ኮማ ውስጥ ያሉ እንስሶች የተኙ ነው የሚመስሉት። ለዛም ነው የበሽታው ሌላ ስም ስሊፒንግ ሲክነስ ይባላል ወይም የሚያስተኛው በሽታም ይባላል። እና ከተወሰነ ጊዜ በኋላ እነዚህ እንስሶች ይሞታሉ። ይህ በሽታ በጸጸ ቢምቢ ወይም በጸጸፍ ላይ የሚተላለፍ ስለሆነ በአካባቢው የሚገኙ ደረቃማ ቡሽ የሆኑትን ተክሎችን ማቃጠል ወይም ማጥፋት ያስፈልጋል። በዛ ላይ የጸረ ተባይ መድኃኒትም አካባቢው መርጨት ያስፈልጋል። ከብቶችንም ጸረ ተባይ መድኃኒት መርጨት ያስፈልጋል። በነዚህ ሶስቱም በሽታዎች ተመሳሳይ የሆነው ነገር ምንድን ነው? የታመሙትን ላይፍስቶክ ወይም የቤት እንስሳ ካልታመሙት ላይፍስቶክ ጋር መለየት ያስፈልጋል ወይም ኳረንቲን ማድረግ ያስፈልጋል። ንክኪ እንዳይኖርና በሽታው የበለጠ እንዳይስፋፋ ማለት ነው። የታመሙትን ታውቆ ቶሎ መለየት ያስፈልጋል እና የተጠቀሟቸውን እቃዎች ሁሉ በባክቴሪያ ወይም ፓራሳይት በሚገል ኬሚካል ማጽዳትም አስፈላጊ ነው። ከተቻለም ክትባት ላላቸው ክትባት ማስከተብ በጣም ይመረጣል።